ዓለምን ደጋግመው ማውደም ይችላሉ የሚባሉ የሩሲያ ኒኩለር ጦር መሳሪያዎች ቁልፍ በማን እጅ ነው? ዓለምን ደጋግመው ማውደም ይችላሉ የሚባሉ የሩሲያ ኒኩለር ጦር መሳሪያዎች ቁልፍ በማን እጅ ነው? ሩሲያ በኒኩለር አረር ብዛት ከዓለም ቀዳሚዋ ሀገር ነች። ሩሲያ የኒኩለር አረሯን መቼ እንደምትጠቀም ህግ ማውጣቷ ይታወሳል። የሩሲያ ኒኩለር ጦር መሳሪያዎች ቁልፍ በማን እጅ ነው? ፕሬዝዳንት ቭላድሚር ፑቲን ከሰሞኑን በሰጡት መግለጫ ሩሲያ ለኒኩለር ጦርነት ዝግጁ መሆኗን መናገራቸው ይታወሳል። ሩሲያ 5580 የኒኩሌር አረሮችን በመያዝ ከየትኛውም የዓለማችን ሀገራት በላይ አውዳሚ የጦር መሳሪያ የታጠቀች ሀገር ስትሆን ተጨማሪ ጅምላ ጨራሽ የጦር መሳሪያዎችን በማምረት ላይ መሆኗን የአሜሪካ ሳይንቲስቶች ፌዴሬሽን ሪፖርት ያስረዳል። እንደ ሪፖርቱ ከሆነ ሩሲያ በየጊዜው የኒኩሌር ጦር መሳሪያ እያዘመነች መጣች ሲሆን በአጭርና ረጅም ርቀት ሚሳኤሎች ላይም ተጠምደዋል ብለዋል። ለነዚህ የኒኩሌር አረሮች ከአየር ከምድር ከባህር ላይ እንዲተኮሱ ተደርገው ተዘጋጅቷል ነው የተባለው። የጦር መሳሪያው ቢተኮስ ዓለምን ብዙ ጊዜ ደጋግሞ ማውደም የሚችል እንደሆነም ተገልጿል። ሩሲያ ይህንን አውዳሚ ጦር መሳሪያ መቼ፣ ማንና እንዴት ይተኮሳል የሚሉ ጥያቄዎችን የሚመልስ የኒኩሌር ጦር መሳሪያ መመሪያ አውጥታለች። በዚህ መመሪያ መሰረት የኒኩሌር ጦር መሳሪያ ከየትኛውም ቦታ ሆነው በማንኛውም ጊዜ እንዲተኮሱ የመጨረሻ ትዕዛዝ ማስተላለፍ ይቻላል ተብሏል። ፕሬዝዳንት ቭላድሚር ፑቲን የነዚህ የኒኩሌር ቁልፍ እንደያዙ ሲገለጽ ፕሬዝዳንቱ ባሉበት ሆነው የጦር መሳሪያዎቹ እንዲት መልእክት ማስተላለፍ የሚችሉባቸው ሁለት ቁልፎች ተዘጋጅቷል ተብሏል። አንደኛው ቁልፍ የኒኩሌር አረሮች በተቀመጡባቸው ቦታዎች ሁሉ ዝግጁ እንዲሆኑ የሚያደርግ ሲሆን፣ ሁለተኛው ደግሞ የጦር መሳሪያዎቹ እንዲተኮሱ ምስጢራዊ ትዕዛዝ የሚተላለፍበት መሆኑ ተገልጿል። የሀገሪቱ መከላከያ ሚኒስትር ሰርጌይ ሾይጉ መሳሪያዎቹ የት እንዳሉና እንዲተኮሱ ትዕዛዝ የማስተላለፍ ኃላፊነት እንደተሰጣቸው ተገልጿል። ከሁለተኛው የዓለም ጦርነት በኋላ በቀዝቃዛው ጦርነት ወቅት ሶቪየት ህብረት 40,000 የኒውክሌር አረር የነበራት ሲሆን አሜሪካ 30,000 ያህል ነበራት። ዓለምን ከጅምላ ጨራሽ ጦር መሳሪያ ለመታደግ ሲባል የሁለቱ ሀገራት ባደረጉት ስምምነት የኒኩለር ጦር መሳሪያዎች ቁጥር ቀንሰዋል። የሩሲያ ዩክሬን ጦርነት መቀስቀሱን ተከትሎ ሩሲያ ከዚህ ስምምነት መውጣቷን ይፋ ያደረገች ሲሆን ተጨማሪ የኒኩለር አረር ጦር መሳሪያ በማምረት ላይ እንደምትገኝ ተገልጿል።